የተከበራችሁ ተመልካቾቻችን አሁን እየደረሰን መረጃ አለ እርሱን ወደናንተ እናደርሳለን። በኦሮሚያ ክልል ደምቢዶሎ ዩኒቨርሲቲ ከወራት በፊት የታገቱ ተማሪዎችን በተመለከተ ነገ በአማራ ክልል በተለያዩ ከተሞች ሰላማዊ ሰልፎች ይደረጋል ተብሎ ይጠበቃል። የክልሉ የጸጥታ ኃይልና ወጣቶች ሰላማዊ ሰልፉ በሰላም እንዲጠናቀቅ ዝግጅት ማድረጋቸው ተገልጿል። በዚህ ጉዳይ ዙሪያ ተጨማሪ መረጃ ሊያደርሱን በአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ መምሪያ ኃላፊ ኮማንደር መሰረት ደባልቄና በባህር ዳር የአማራ ወጣቶች ሊቀመንበር ቴዎድሮስ ጌታቸው እዚህ ስቱዲዮ ነው የሚገኙት። እንግዶቻችን እንኳን ደህና መጣችሁ። በቅድሚያ ኮማንደር ከርሶ እንጀምርና እስኪ ሰልፉ በሰላም እንዲጠናቀቅ የፖሊስ ዝግጅት ምንድነው ይመስላል? አመሰግናለሁ። ያው እንደተባለው በኦሮሚያ ክልል ደምቢዶሎ ዩኒቨርሲቲ የሚማሩ የአማራ ክልል ተማሪዎች መታገታቸውና ከታገቱም በኋላ ስለጠፉ በእነሱ ምክንያት ረጅም ጊዜያት ሆኗቸዋል። እስካሁን ድረስ ምንም አይነት መፍትሄ እየተገኘ ስላልሆነ ይህንን አስመልክቶ የአማራ ወጣቶችና ማህበር የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር ሰልፉን በበላይነት እየመሩ እያስተባበሩ በየአካባቢው ያሉ በክልሎቻችን አካባቢዎች ባሉ ከተሞች የከተሞች ከንቲባዎችና መሪ መዘጋጃዎች ፈቃድ ስለሰጧቸው ሰልፉ በሰላማዊ መንገድ እንዲጠናቀቅ ያው ፈቃድ ያገኘ ሰልፍ ነው። በዚህ መሰረት ሰልፉ ምንም አይነት ችግር እንዳይከሰት በዋነኛነት ህብረተሰቡ ነው ባለቤት ነው፣ ወጣቱ ነው ባለቤት ነው። ስለዚህ ይህንን ምክንያት በማድረግ ሌሎች ኃይሎች መጠቀሚያ እንዳያደርጉት እኛ እንደ አላማ ይዘን ነው። ልጆቹ የክልላችን ተወላጆች ናቸው፣ ተማሪዎች ናቸው። ምንም አይነት ችግር ሳይደርስባቸው ወደ ክልላቸው መመለስ መቻል አለባቸው። ድምጻችን ማሰማት መቻል አለብን። በዚህ ምክንያት አድርገው ሌሎች ኃይሎች መጠቀሚያ እንዳያደርጉት፣ ስሜታዊ እንዳይሆን፣ ወጣቱም በተገቢው መንገድ እንደ ወትሮ ሁሉ የክልላችን ወጣት መልካም ወጣት ነው፣ ብዙ ነገሮችን ማድረግ ይችላል። ባሳለፍናቸው የስራ ሂደቶች ሁሉ መልካም መልካም ተግባራትን ሲያከናውን የቆየ ጥሩ ወጣት ነው። ስለዚህ ይሄ ወጣት የተለመደውን እንደ ወትሮ ሁሉ የተለመደውን መልካም ስነ ምግባሩን በዚህ ሰልፍም ለሌሎች ኃይሎች መጠቀሚያ እንዳይሆን የምንፈልገውን መልእክት ዳይሬክት አቅርበን የምንንቀሳቀስበት ሁኔታ እንዲፈጠር ነው። ከዚሁ ጋር በተያያዘ የጸጥታ ኃይሉ በሁሉም አካባቢዎች በቂ ዝግጅት አድርጓል። ህብረተሰቡን ያስተባብራል። ወጣቶችም ከጸጥታ ኃይሉ ጋር እጅና ጓንት ሆኖ በተገቢው መንገድ ሰልፉ በሰላማዊ መንገድ እንዲጠናቀቅና የሚፈልግለትን አላማ አሳክቶ እንዲመለስ በማድረግ ረገድ ህብረተሰቡም ወጣቶችም የሚመለከተው እናቶችም ሳይቀሩ የበኩላቸውን ድርሻ እንዲወጡ መልእክት ማስተላለፍ እንፈልጋለን። ከዛ ባሻገር የጸጥታ ኃይሉ በቂ ዝግጅት አድርጓል። መልካም። እስኪ ቴዎድሮስስ፣ በዋናነት ኮማንደር እንደነገሩን የአማራ ወጣቶች ማህበር ሰልፉን ያስተባብራል። ስለዚህ የወጣቶች ዝግጁነት ምን ይመስላል? ተገቢው መልእክት እንዲተላለፍ ማለት ነው። በጣም ጥሩ። መጀመሪያ ባጭር አላማዎቹ ልግለጽና የዝግጅቱን ሁኔታ ምን እንደሚመስልና መልእክቶቹ አሰላለፎቹን በተመለከተ እናገራለሁ። የመጀመሪያው ቁም ነገር ያው መላው የአማራ ህዝብና የአማራ ወዳጆች በእነዚህ ሶስት ምክንያቶች የጠራነው ሰልፍ እንዲታደሙ በዚሁ አጋጣሚ ጥሪያችን እናቀርባለን። የመጀመሪያውና ዋነኛው የሰላማዊ ሰልፉ አላማ የታገቱ የአማራ ተማሪዎችና በትምህርት ገበታቸው ላይ ያለ አግባብ እንዲነሱ የተደረጉ የደህንነት ዋስትና ያልተሰጣቸው የአማራ ተማሪዎችን በማስመልከት ይሆናል። ነገር ግን በሶስተኛ ደረጃ ይሄ የሰላማዊ ሰልፍ የሚያነሳው ወይም የሚያተኩርበት ነጥብ ይኖረዋል። ያም በፖለቲካ ውሳኔ ምክንያት የህሊና እስረኛ የሆኑ የአማራ ንጹሐን ልጆች አሉ። እነሱንም በዚሁ ሰላማዊ ሰልፍ ማስታወስና መዘከር እንዲለቀቁም የምንጠይቅበት አጋጣሚ ይሆናል ማለት ነው። የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር ከአጋር የባህር ዳር ሌሎች ማህበራት ጋር በመተባበር ይህን ሰልፍ ሲጠሩ ሰላማዊና ውጤታማ ድምፁ የሚሰማ በዓለም ደረጃ ወይም በዓለም አቀፍ ደረጃ የሚሰማና የእኛን ምስል በተገቢ መንገድ የሚያሳይ እንዲሆን እንፈልጋለን። ይህም ሲሆን በቂ ዝግጅቶች አድርገናል። ከተለያዩ የደህንነት ማህበራት፣ ሌሎች በክፍለ ከተማ ደረጃ
የተደራጁ የሰላም ሐዋርያ ማህበራትን ሁሉንም በማስተባበር የጸጥታና ሌሎች ችግሮችን ለመቆጣጠርና የተሻለ ውጤታማ ለማድረግ ውበት ያለው ወይም ቅርጽ ያለው የሚታይ የሚነበብ ሰላማዊ ሰልፍ ለማድረግ ብዙ ጥረቶች ተደርጓል። እሺ፣ ከኮማንደርና ቴዎድሮስ የወጣቶችና ሌሎች የህብረተሰብ ክፍሎች የሚጠበቅባቸውን የቤት ስራዎች ሰልፉ ያው ቀደም ሲል ኮማንደርም ሲገልጹት ነበር ለተለያየ አላማ ሊያውሉ ስለሚችሉ በሰላም እንዲጠናቀቅ መልእክት ካላችሁ ባጭር እንድታስተላልፉ እንጋብዛችኋለን። ያው ምንድነው መልእክቱ? ሰላማዊ ሰልፉ የምናደርጋቸው ክልላችን ውስጥ ነው። ስለዚህ የምንፈልጋቸውን ለሰልፉ የተሰለፍንበትን መልእክቶች ይዘን በተገቢው መንገድ መልእክታችን ለሚደርሰው አካል እንዲደርስ በቂ ዝግጅት ማድረግ መቻል አለብን። የአእምሮ ዝግጅት ማድረግ ይህ ሲባል ሁሉም ሰው ይፈል ይጠበቅበታል። ምናልባት ወጣቶች የአማራ ወጣቶች ማህበርና የአማራ ተማሪዎች ማህበር ብቻ ሳይሆን እናቶችም አባቶችም በቤቱ ያሉ ማንኛውም ሰው ይሄን የሚመለከተው አካል በሙሉ በቂ ዝግጅት ማድረግ አለበት። ሰላማዊ በሆነ መንገድ እንዲጠናቀቅ ሁሉም የድርሻው መወጣት አለበት። የሚፈለገው መልእክት ተማሪዎቹ በሰላማዊ መንገድ ወደ አካባቢያቸው እንዲመጡ፣ ሰላም እንዲሆኑ ነው የምንፈልገው፣ እንዲለቀቁ ነው የምንፈልገው። ስለዚህ ይህንን መልእክት በተገቢው መንገድ ሊያደርስ የሚችል ነው። ሌሎች መልእክቶች እንዳይሉ ማለት ያልሆነ የተዛባ ነገር እንዳይፈጠር በቂ የሆነ ዝግጅት ማድረግ ይጠይቃል። የጸጥታ ኃይላችንም ወደ ሰፊ በመሆን እያንዳንዱን ነገር ሰፋ ባለ መንገድ በማየት ሰልፉ በሰላማዊ መንገድ እንዲጠናቀቅ የበኩሉን ድርሻ እንዲወጣና በቂ ዝግጅት እንዲያደርግ መልእክት ማስተላለፍ ፈልጋለሁ። እሺ፣ መልካም። ቴዎድሮስ፣ ኦኬ። እሺ፣ የሰልፉ አሰላለፍና የመንገዶቹ ወይም ሩቱን ማሳየት ስላለብን ከብዙ አንጻር በርካታ ውይይት ተደርጎበት መንገዶቹና አደባባዮቹ ተመርጠዋል። ይህንንም ሁሉም የሰላማዊ ሰልፍ ታዳሚ እንዲረዳልን ስለምንፈልግ በዚሁ አጋጣሚ መግለጽ እፈልጋለሁ። የሰላማዊ ሰልፉ ከየ ክፍለ ከተማውና ከየ ሰፈሩ የሚመጣው ሰው መጀመሪያ ላይ እስከ አንድ ተኩል ባለው ሰዓት ውስጥ መስቀል ሚሊኒየም አደባባይ ላይ ይሰባሰብና ከዛም በኋላ ሰላማዊ ሰልፉ የሚካሄደው ከሚሊኒየም አደባባይ ተነስቶ በፓፒረስ አድርጎ ጊዮርጊስ፣ ከዛም የድሮ ጊዮን ሆቴል አሁን ያለበት አዲስ አደባባይ ላይ የተወሰኑ ትዕይንቶች ወይም የመንገድ ላይ ትርኢቶችን ማለት ሽለላና ፉከራ፣ ሌሎችንም ድምጾች አሰምተን ማለትም መልእክቶችን አሰምተን ቀጥታ ወደ ስቴዲየም ይሆናል ማለት ነው። በመስቀል አደባባይ አድርጎ ወደ ስቴዲየም ይገባል። ይህም የኢንተርናሽናል ባህር ዳር ኢንተርናሽናል ስቴዲየም ማለት ነው። ይህም የሚሆንበት ዋና ምክንያት በነበረን ከባለስልጣናት ጋር በነበረን ውይይትና ንግግር መሰረት ፈቃደኛ ሆኗል። እዛ ላይ ተገኝተው ጥያቄዎችን ለመመለስ ወይም የህዝብን ድምጽ ጥያቄ ምላሽ ለመስጠት ስለ ይሁንታቸውን ስለገለጹ እዛ እንደሚገኙ ስለታሰበ መንገዶቹ ይህንን ይመስላሉ ማለት ነው። ከዚህ ውጭ ሌላ አይነት መንገድ የሚከተሉን የምናስቆም መሆኑን ታዳሚዎቹ እንዲረዱ እንፈልጋለን። መልካም። ምናልባት ምን ይጠበቃል የሚለውን እስኪ ያው ኮማንደርም ስለገለጹት የጋራ ሀሳብ ይሆናል ብለን ነው። በአማራ ክልል ፖሊስ ኮሚሽን የኮሚኒኬሽንና ሚዲያ መምሪያ ኃላፊ ኮማንደር መሰረት ደብረአልቄና በባህር ዳር የአማራ ወጣቶች ማህበር ሊቀመንበር ቴዎድሮስ ጌታቸው እዚህ ስቱዲዮ ተገኝታችሁ ለሰጣችሁን ወቅታዊ መረጃ እናመሰግናለን። መልካም ምሽት ይሁንላችሁ። ተመልካቾቻችን፣ ከአማራ ቴሌቪዥን በቀጥታ ወደ እናንተ ሲደርስ የቆዩ መረጃዎቻችን ይህንን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ፍኖተ መላክና ስማቸው እሸቴ ዜናዎቹን እየመራን አብረናችሁ ቆይታ አድርገናል። መልካም ምሽት ይሁንላችሁ።